ሮሚዮና ጁሊየት ሁለተኛ አክት ትዕይንት 1። ሮሚዮ ከጁሊየት መኝታ ቤት አጠገብ ማታ በጨረቃ ከውጭ ሆኖ እንዲህ ተቀኘላት። የሚያፈቅራትን ልጅ የሚጠብቅ ወጣት ረዝሞ ይታየዋል ደቂቃ እንደ ሰዓት፣ ሰዓቱም እንደ ቀን፣ ቀኑም እንደ ዘመን። እኔስ መሞቴ ነው በፍቅሯ ሰመመን። ጁሊየት መስኮት ከፍታ ብቅ አለችለት። ሮሚዮም እንዲሁ ሲል ቀጠለ። ሐሳቤ ተነሳ ተከፈቱ አይኖቼ፣ ደሜ ተንቀሳቀስ ተፍታቱ ስሮቼ። ልቤ ተስፋ ሲቆርጥ የማትወጣ መስሎት፣ ያቿት የኔ ጮራ ብቅ አለች በመስኮት። ልቤ ደስ ይበልህ መንፈሴ ተሸበር፣ የጁሊየትን ውበት እንግዲህ ልናገር። መስኮቷ ምስራቅ ነው ፊቷ የጧት ጀንበር፣ ብርሃኗ የለውም የሚያግደው ድንበር። ሰላም ላንቺ ይሁን ትልሻለች ነፍሴ፣ ጮራሽ አለበሰኝ ከእግር እስከ ራሴ። እኔ እንደምወደሽ አታውቂውም ፍቅሬ፣ አላጫወትኩሽም ባፌ ተናግሬ። ካየውሽ በቃል ቆሜ ከሩቅ ቦታ፣ ያጠግበኛልና የአይኖችሽ ጨዋታ። አይንሽ የሚመስለው የርግብ የሚዳቋ፣ እኔ የማልጠግበው አለው ልዩ ቋንቋ። አይኔ እንደ ቀለበት ጣትሽ ላይ ተሰካ፣ እዩት በቀኝ እጇ ጉንጮቿን ስትነካ። የእጅ ሹራብ ሆኜ ገላሽን ባለብሰው፣ ፊትሽን ጉንጭሽን ጁሊየት ብዳብሰው፣ ደስታ ሕይወቴን እንደምን ባደሰው። ጁሊየትም መለሰች ለሮሚዮ፣ ሮሚዮ ሮሚዮ የልቤ ወለላ፣ እባክህ ለውጠው ስምህን በሌላ። ፍቅራችንን ገደል ሆኖ የሚያግደው፣ ቂም በቀል ስላለ ኃጢአት የወለደው። እኔም ዘሬን ልካድ አንተም ዘርህን ካደው፣ የኔ አባት ላንተ አባት የናንተ ዘር ለኛ፣ መሆኑን አትርሳ ባላንጣ ደመኛ። ሮሚዮም መለሰ፣ ይህን አልዘነጋም ጁሊየት ይሰማኛል። ነገር ግን ምን በቀል ምንስ ቂም ይገኛል? ምንስ ጠላትነት ስታስቢ ወሰው፣ የፍቅር ማዕበል የማይደመስሰው። የኔ አባት ላንቺ አባት ቢሆንም ባላንጣ፣ እኔ ወድሻለሁ ነፍሴ እስክትወጣ። ጁሊየትም መለሰች፣ ሮሚዮ እውነት ነው እድሜ ለሰው ክፋት፣ በፍቅር መካከል አለ ብዙ እንቅፋት። የጌታ ልጅ ድሃን አይውደድ ይላሉ፣ ብዙዎች ልጃቸውን በዚህ ይክዳሉ። ዳሩ ግን የሰው ልብ በሰው አይመራም፣ የፍቅራችን መብራት በትእዛዝ አይበራም። ልጅ ከአባት አጣልቶ ብዙ ሰው የጎዳ፣ ይህን የመሰለ አለብን ብዙ ዕዳ። ቂም በቀል የሚሉት መከረኛ ጣጣ፣ ከአያት ከአባት ከእናት ከዘር የሚመጣ። እኛ እንዳንፋቀር ማንንም ሳንፈራ፣ ሆኖብን ተገኘ የፍቅር ደንቃራ። ዳሩ ግን ይህ እክል ለሰው የማይራራ፣ እጅ እግር የሌለው እኛ የማናውቀው፣ አይችልም ልብህን ከልቤ ሊያርቀው። ሞንታግስ ምንድነው ፊደል አይደለም ወይ? እኛን ሊለያየን አይችልም ፍቅሬ ሆይ። ስሟን ብንለውጠው እስቲ ጽጌረዳ፣ ይችላል ወይ መልኳ ሊለወጥ ሊጎዳ? አይችልም ውሸት ነው በማዛ በውበት፣ ጽጌረዳ ያውነች አይነካትም ጉድለት። ሮሚዮም እንዲሁ ስሙን ቢለውጠው፣ ባህሪውን አይችልም ከቶ ሊያናውጠው። ተወዳጅነቱ እስከ ዘላለሙ በጠባይ ነው እንጂ አይደለም በስሙ። ያንተ ስም ቢለወጥ ዋጋህን አትርሳ፣ እኔን ማግኘትህ ነው ያንተ ትልቅ ካሳ።